ወንድሞች ሆይ ዛሬ በዚህ ቀን ወንድማችን ተክለ ማርያምና እህታችን ወለተ ኢየሱስን በተቀደሰች ጋብቻ እንድናደርጋቸው ተሰብስበናል። ይህች የተቀደሰች ጋብቻ ከመመገባቸው በፊት ለአዳምና ለሔዋን ከእግዚአብሔር ዘንድ የታዘዘችና የሁሉም ሰው ብቻውን ሊኖር አግባብ አይደለም የተረዳው ጓደኛ ከተረዳት እንጂ በማለቱ ነው። ሰው በሆነ ጊዜ ትምህርት በጀመረበት ወራት የገሊላ አውራጃ በምትሆን በቃና ወደ ሰርግ ቤት ተጠርቶ በሄደ ጊዜ ፈጽሞ አክብሯታል። ማንም ሰው አይምሮ ስለሌለው እንስሳ የዝሙትን ፈቃድ ለመፈጸም ብቻ በድፍረት ማግባትን አይሻም። እግዚአብሔር ደግሞ መምራት ይህንንም ስለ እሷ አስቀድመን የተናገርነውን ሁሉ በማወቅ ጥቱን ጋብቻ የተፈለገችበትንም አንኳን ለማስተዋል ይሁን እንጂ እሷ ስለ ሶስት ነገሮች ተሰርታለችና ከነዚህ ማንዱ ልጆችን ለመውለድ ነው። ይችን ሰዎች ተባስተው ምድር የሚመራት ስለ እግዚአብሔር የታዘዘች ናትና። ሁለተኛዊ ምክንያት ሰዎች ከዝሙት ይጠበቁባት ዘንድ የክርስቶስ አካል ሕዋስ እንደመሆናቸው መጠን ካንቲናን አጸናለሁ። እኔ ወለተ ኢየሱስ ከዚህች ቀን ከዚህች ሰዓት ጀምሮ ልትሆነኝ ከእኔም ጋር ልትኖር አንተን ተክለ ማርያምን ተቀብያለሁ። እኔ በፍጹም ልቡናዬ አንተን ብቻ ወዳለሁ። በተቻለኝ ሁሉ ግዳጅህን እፈጽማለሁ፣ ለቃልህም እታዘዛለሁ። በበጎ ቀንም ቢሆን በሕማምም ጊዜ ቢሆን በደህንነትም ጊዜ ቢሆን ከአንተ አልለይም። ስለዚህም እንደከበረች የጌታችን ትእዛዝ ከአንተ ጋር ቃል ኪዳኔን አጸናለሁ። Oh,
Jesus, Lord.
ኢየሱስ ሆይ እኔ ተክለ ማርያም ሚስት ልትሆኚ አጭቻለሁ መታጨትሽን ምልክት ሊሆን ቀለበት ሰጠሁሽ እንግዲህ ከዚህች ሰዓት ጀምሮ ያገኘሁትን ሁሉ ከአንቺ ጋር አንድ አደርጋለሁ። ለዚህም ምስክሬ አብ ወልድ መንፈስ ቅዱስ ነው። ተክለ ማርያም ሆይ ወለተ ኢየሱስ ባል ልትሆነኝ ባልዘንድ አንተ ናቸው ለማጨቴም ምልክት ሊሆን ቀለበት ሰጠሁ። ስለዚህ ከዚህች ሰዓት ጀምሮ ያገኘሁትን ሁሉ አንተ ጋር አንድ አደርጋለሁ። ለዚህም ምስክሬ አብ ወልድ መንፈስ ቅዱስ ነው። ሰው የፈጠረው የምታዝናና